ፓኬጅ ክሬኤት ለማድረግ ፓኬጅ ማለት ሲምፕሊ ፎልደር ማለት ነው። ሶርስ ፓኬጁ ላይ ራይት ክሊክ ከዛ ኒው ከዛ ጃቫ ፓኬጅ ይሚላል። ጃቫ ፓኬጅ እዚ ላይ ደስ ያላችሁን ፓኬጅ ነው የምትሰጡት። ለምሳሌ ሱፐር ክላስ ነው ምለሆነ ሱፐር ክላስ ይሄ የፎልደሩ ስም ነው የፓኬጁ ስም ነው። ኦኬ ሱፐር ክላስ ይሄን ኦኬ አልኩት። እዚ ጋር ምን መጣልኝ? አንድ ፓኬጅ ተሰጠኝ ፓኬጅ። ሁለተኛ ራይት ክሊክ አድርገን ኒው ደን ጃቫ ፓኬጅ። እዚ ጋር ደግሞ ሰብ ክላስ ወይ ደግሞ ቻይልድ ክላስ ማለት እንችላለን። ሰብ ክላስ፣ ቻይልድ ክላስ፣ ኤክስቴንድድ ክላስ ተመሳሳይ ስም ናቸው። ስለዚህ ቻይልድ ክላስ ሁለት ፎልደር አለኝ ማለት ነው። እነዚህ ሁለቱ ፎልደር እዚህ ጋር ተመልሼ ባይ ያገኛቸዋል። ፕሮጀክቱ እዚህ ጋር ነው ያለ። ኢኢዲን ከፈትኩ ደን ሶርስ ፓኬጅ ቻይልድ ክላስ እና ሱፐር ክላስ አለኝ ማለት ነው። ፎልደር ናቸው ማለት ነው። ሲምፕል ሶ ደብል ክሊክ ብናደርገው ባዶ ነው። ሌላኛውንም ብንከፍት ባዶ ነው። እኛ ፋይል በጨመርን ቁጥር እዛ ውስጥ ፋይል እየተጨመረ ይሄዳል ማለት ነው። ስለዚህ ዲስክ ላይ ነው እየተቀመጠ የሚሄድ። እዚህ ጋር ልመለስና ሱፐር ክላሱ ላይ ራይት ክሊክ ስትራክቸሩን ስለምንሰራ ራይት ክሊክ ከዛ ጃቫ ክላስ ጃቫ ክላስ። ይሄ ጃቫ ክላስ ኤክስኪዩት አይደረግም ወይ ደግሞ ራን አይሆንም። ምክንያቱም ምን የለውም ሜይን ሜተድ የለውም። ይሄ ላይኛው ጃቫ ሜይን ክላስ ካለው ሜይን ፋንክሽን ያለው ሜይን ሜተድ ያለው ክላስ ይሰጣቸዋል። እኛ ራን ማድረግ ስለማንፈልግ እንደ ሱፐር ክላስ ስቱደንት ክላስን አስቀምጠን የእሱም ፊቸር ነው መጠቀም የፈለግን እንጂ ራን ማድረግ አልፈለግም። እንደ ክላስ ነው የምንጠቀም። ስለዚህ እዚች ጋር መጠን ጃቫ ክላስ ነው። ለዚህኛው ምን እንስጠው? ስቱደንት ስቱደንት አንድ ክላስ ይሰጠኛል ማለት ነው። ሲግኒቸሩን የጠበቀ አንድ ክላስ ይሰጠኛል። ይሄ ነው። እነዚህ ኮመንቶች ናቸው። ወደዚህ ላምጣና ላሳያቸው። ይሄ ነው። አሁን ይዩት። እቺ ፓኬጅ ምንድነው የምታመለክተው? ይሄ ፋይል አሁን ያለውበት የተከፈተው ፋይል ሱፐር ክላስ የሚል ፎልደር ውስጥ ነው ያለ፣ እዛ ፓኬጅ ውስጥ ነው ያለ ነው። እሱን ነው የሚናገረኝ። ይሄኛው ከሌለ ኢረር ነው የሚላችሁ። የት እንዳለ አይታወቅም አለ። ይሄ ፋይል የት እንዳለ አይታወቅም። ስለዚህ እዚች ጋር ኢረር ያሳያችኋል። ፓኬጅ ግዴታ ነው። ከዚህ በኋላ ምንድነው ያለ? ሁለት ፊልድ ነው የፈለጉ። ለጊዜው ብዙ ሊኖር ይችላል ኮመን የሚባሉት። ስለዚህ ስትሪንግ ኔም እና አንዱ አይዲ ነው። አይዲም ስትሪንግ ሊሆን ይችላል ቁጥርም እንትንም ስለሚይዝ ማለት ነው። አይዲ ሴሚ ኮለን ሌላ ዳታ ታይፕ ያለው ሜይ ቢ ኢንት ኤጅ ይሄን ሊይዘው ይችላል። ሶ ይሄ ለሁሉም ተማሪ ኮመን ነው። ማንኛውም ተማሪ እነዚህ ሶስቱ ነገሮች አሉት ማለት ነው። ከዛ በኋላ እነዚህን አክሰስ ሌቨል ኮንትሮል ለማድረግ ሞዲፋየር መጨመር ይችላል። ባይ ዲፎልት ይሄ ክላስ ሞዲፋየሩ ምንድን ነው? ፐብሊክ ነው የሰጠ ፐብሊክ። ስለዚህ ስንት ሞዲፋየር አለና ያልኳቸው አራት ሞዲፋየር፣ ፐብሊክ፣ ፕራይቬት፣ ፕሮቴክትድ፣ ፓኬጅ ፕራይቬት። ስለዚህ እነዚህ አራቱ የራሳቸው ፊቸር አላቸው። ፐብሊክን አፕላይ ስናደርግ ያ ክላስ፣ ያ ፊልድ፣ ያ ሜተድ ምን ሊሆን ይችላል? ስለዚህ የሆነ ፊቸር አፕላይ እናደርጋለን ማለት ነው። ፕራይቬት ስናደርግ በተመሳሳይ፣ ፕሮቴክተር ስናደርግ በተመሳሳይ። ግን ምንም አይነት አሁን እዚህ ላይ እንደምናየው ምንም አይነት ምን የላቸው ሞዲፋየር የላቸው። ይሄ ማለት ዲፎልት ሞዲፋየር ፓኬጅ ፕራይቬት ይባላል ማለት ነው። ስለዚህ ፓኬጅ ፕራይቬት ከሆነ የፊልዶቹ ሞዲፋየር እነዚህ ፊልዶች በራሳቸው ክላስ እና በራሳቸው ፓኬጅ አክሰስብል ናቸው። በራሳቸው ክላስ ማለት እዚህ ስቱደንት ክላስ ውስጥ ማለት እዚህ ስቱደንት ክላስ ውስጥ ኤቭሪዌር አክሰስብል ናቸው። ሁለተኛ ደግሞ እዚህ ሱፐር ፓኬጅ ውስጥ ሱፐር ክላስ ፓኬጅ ውስጥ ለምሳሌ ሱፐር ክላስ ፓኬጅ ውስጥ ኮርስ የሚል ልጨምር ይችላሉ። ጃቫ ክላስ ለምሳሌ ኮርስ ብጨምር እዚህ ኮርስ ውስጥ ኮርስ ክላስ ውስጥ እነዛን አክሰስ ማድረግ ይችላሉ። እዚህ ጋር መጥቼ እነዚህን ሶስቶቹን ምን ማድረግ ይችላሉ? አክሰስ ማድረግ ይችላሉ። ምክንያቱም ፓኬጅ ፕራይቬት ነው፣ ፓኬጅ ውስጥ አክሰስብል ናቸው ማለት። ስቱደንት ላይ ናቸው ክሬኤት ያደረግናቸው እነዚህን ሶስቱ ፊልድ። ስቱደንት ደግሞ ሱፐር ክላስ ውስጥ ነው ያለ። ስለዚህ ኮርስም ሱፐር ክላስ ፓኬጅ ውስጥ ስላለ እነዚህን አክሰስ ማድረግ ይችላል። ይሄ ነው የአክሰስ ሌቨል ሁለት ስቴፕ ይሆናል፣ በራሱ ክላስ በራሱ ፓኬጅ። ያው ፓኬጁን ካያችሁ ዲስ ዋን ኢዝ ሱፐር ክላስ ፓኬጅ፣ እዚህ ጋም ስንመጣ ሱፐር ክላስ ፓኬጅ። ስለዚህ የዚህኛውን ሶስቱን ነገር እዚህ ጋር መጠን አክሰስ ማድረግ ይችላል።
ሪዩዝ ማድረግ እንችላለን ከፈለግ የሆነ ኮርስ ለማን ተመደበ ለምሳሌ ኮርስ ላይ ሆኜ የሆነ ኮርስን መመደብ ከፈለግ ለየትኛው ተማሪ ነው ወይ ደግሞ በሴክሽንም ሊመጣ ይችላል በሴክሽን ሲመጣ ዞሮ እዛ ሴክሽን ውስጥ ተማሪ ነው ያለ ለሆነ ሴክሽን የሆነ ተማሪዎች አሉ 10 20 ሊሆኑ ይችላሉ ለነሱ ይመደባል ማለት ስለዚህ እነሱ ስም ዝርዝር ከፈለግ እዚህ ጋር ሆኜ ድጋሜ የተማሪዎቹን ስም ሊስት እንትን ማድረግ የለብኝ የዚህኛውን መጠቀም ይችላል ይሄ ነው ከዛ ወደዚህ ችልን መለስና ስለ ፓኬጅ ፕራይቬት ሞዲፋየር ነው ያወራው ባይ ዲፎልት ማንኛውም ፊልድ ፓኬጅ ፕራይቬት የሚባል ሞዲፋየር አላቸው ማለት አክሰስ ሌቨሉ ሁለት ነው በራሱ ክላስ በራሱ ፓኬጅ በራሱ ክላስ ማለት ይሄኛው ፋይል በራሱ ፓኬጅ ማለት ሱፐር ክላስ ፓኬጅ ይሄ ሱፐር ክላስ ፓኬጅ ይሄኛው ሱፐር ክላስ ፓኬጅ ነው እሺ ለነዚህ ምን ልጨምር ሜተድ ልጨምር ሜተድ የመጀመሪያው list of field ነው የሁለተኛው list of meter ስለሚሆን getter እና setter meter የሚባሉ አሉ ለምሳሌ setter meter value set የሚያደርጉልኝ setter methods setterዎቹ return type የላቸው ምን ጊዜም value set የማድረግ ነው ግን parameter አላቸው setter meter የሚባሉ return type የላቸው ግን parameter አላቸው so ለምሳሌ void ማለት return type የለው set name set name ስለዚህ ፓራሜትር ስላለው ፓራሜትሩ ምን ይሆናል ኔም እንጠቀማለሁ ይሄሷል ስለዚህ እዚህ ውስጥ ያለችው እዚህ ክላስ ውስጥ ያለችው ኔም ቫሪየብል ላይ እዚህ ኳልቱ የመጣውን ቫሪየብል አሳይን አደርጋለሁ ማለት ይሄ ማለት ምን ማለት ነው ይሄን ፋንክሽን ስጠራው የሆነ ቫልዩ ፓስ አደርግለታል ቫልዩ ልክለታል የተማሪ ስም ለምሳሌ አበበ ሊሆን ይችላል አበበን ፓስ አደርግ ያንን አበበ እዚህ ጋር ያለችው ፊልድ ቫሪየብል ላይ አሳይን አደርጋለሁ value set አደረኩ ማለት ይሄ ሴቲንግ ስለዚህ ለአንድ ቫሪየብል ከሰራው በቂ ነው ሁለተኛም ለዚህችው getter method ልስራለሁ value የሚመልስልኝ ስለዚህ value የሚመልሱ ሜቶዶች ምን ጊዜም return type አላቸው parameter የላቸው ተቃራኒ ነው ማለት ስለዚህ return typeው ደግሞ ከvariable type ጋር ተመሳሳይ ነው ለምሳሌ name የሚመልስ ከሆነ የname type እና የfunction ወይ የሜቶዱ return type ተመሳሳይ መሆን አለበት ማለት ስለዚህ string get name value ነው simply name ካል ነው ይሄ ምን ይመልሳል ማለት ነው return name ይመልሳል semicolon እዚጋ አንዲት ብራስ ቀርታ ነው this one እንደዚህ ነው የሚጻፍ look አሁን እቺ name ምን አይነት type ነው ያላት string ይሄኛው ምን አይነት return type ነው ያለው string ተመሳሳይ መሆን አለበት እዚጋ int ባረገው error ነው የሚለው error ምክንያቱም መልስ ያለው ስትሪንግ ነው እዚህ ጋር ደግሞ ትመልሳለ ብለን የነገርነው ኢንቲጀር ነው ኢንቲጀር ትመልሳለ ተብሎ ስትሪንግ መመለስ አይችልም ማለት ስለዚህ ተመሳሳይ መሆን አለባቸው ስትሪንግ ሁለት ናቸው ስለዚህ ስቲል ምንም አይነት ሞዲፋየር አፕላይ ስላላደረኩ ምን ይሆናሉ ፓኬጅ ፕራይቬት ይሆናሉ ማለት ኦኬ ከዚህ በኋላ ግን እቺን ምን ማድረግ ፈልኩ መሰላችሁ ፕራይቬት ማድረግ ፈልኩ private modifier one ቀየርኩ የ name field ናት የዚች variable modifierን private አረጉ just የራሱ class ውስጥ ብቻ ነው accessible የሚሆነው ስለዚህ ከዚህ class ውስጥ ከወጣን name የምትባል variable access ማድረግ አንችልም ይሄ ነው okay access ማድረግ አንችልም ስለዚህ value assign ማድረግ አልችልም value get ማድረግ አልችልም እሷ ያዘችው እቺ variable ላይ ያለውን value get ማድረግ አልችልም assignም ማድረግ አልችልም እሺ ሌላ option ግን አለ እነዚህ ሜቶዶች ምን ማድረግ ይችላሉ? ፓኬጅ ፕራይቬት ሞዲፋየር ስላላቸው እዚህ ክላስ ውስጥ በተጨማሪ በራሱ ፓኬጅ ውስጥ ላሉት ክላሶች ምን መስጠት ይችላል? ቫልዩ መስጠት ይችላል ከነሱ የሚመጣውን ቫልዩም አሳይን ማድረግ ይችላል በተመሳሳይ ስለዚህ እኔ እቺ ነገር ባይ ዲፎልት እንድትቀመጥ ፈለኩና እዚህ ጋር ግን እነዚህ ሜተር ተጠቅሞ ማንኛውም ሰው ቫልዩ አሳይን ቫልዩ ጌት ማድረግ እንዲችላለሁ ከዛ ሁለተኛ እቺን አይዲም ፕራይቬት ማድረግ ፈለኩ private so ይሄ private ከሆነ accessible አይደለም ከዚህ class ውጭ accessible ስላልሆነ ይሄን access የምናደርግበትን አንድ getter method ልጨምርለት ለዚህኛው just int get id አደረኩና ሁሉ ጊዜ return id plus 1 ይሄን ይመልሳል ID capital ናት
ID sorry هي string نو إيشي تين integer لا أدركات يتين يوم كلاس لا يجب تو modify دي درجة ألفين تماريو يدرس سببها ألا لمثال أسرانيا تماري لا يدرسن كون أسر كتريونا أسران ده ينسي متى كلاس وان أرجونا يميل اسمه وليكزي أوتوماتيكا بيون كفلك زيجا من أدرك return ID plus one ID as of value ألا أسرانيا لا يكدرسا 10 plus one هو يدال ما تماريم بمسك سلازي value من منارا لك ما نترو assign على by default هي نون initialize ما رجع جلال and default and no كذا والاكن plus one يادر رجع يدال نجي ما نم سو من يادر جم modify يادر جم مكني أتوم من يادر جنور private نو private ما نتمو هي class بتشام كذي class which access ما رجع جل okay إن class جرسا ولتنيا من أدلن regular جان نجس regular تماري وچن and class implement النادي የኢንሄሪተንስ ፊቸርን ለማየት سنፈልግ ማለት ስለዚህ እዚች ጋር እንምጣና አሁን ሬጉላር ምንድነው ቻይልድ ክላስ ነው የተማሪዎች ቻይልድ ክላስ ማለት ስለዚህ ቻይልድ ፓኬጅ ላይ እንምጣና ራይት ክሊክ ኒው ጃቫ ክላስ ደን እዚች ጋር ሬጉላር ሴቭ ያውን ፓኬጁ ተቀየረ ማለት ይቀድሙ ምንድነው የሚለን سوبر كلاس نمبر اون تشايلد كلاس عليه تشايلد كلاس سو هي ريجولار ستيل يا ستودنت كلاس تشايلد አይደለም اهون اهون بمتايوت كود تشايلد አይደለም ስለዚህ تشايلد ለማድረግ سنፈልግ ኤክስቴንድስ የምትል ኪወርድ እንጠቀማለን تشايلد ለማድረግ سنፈልግ ወይ ደግሞ አንድ ክላስን ኤክስቴንድ ማድረግ سنፈልግ ኤክስቴንድስ የምትል ኪወርድ አለች ኤክስቴንድስ سو ኤክስቴንድስ ዋት ስቱደንት ስቱደንት አሁን ይሄን ስቱደንት አላገኘው ማለት ምክንያቱም አሁን ያለነው የትኛው ፓኬጅ ውስጥ ነው ቻይልድ ክላስ ፓኬጅ ውስጥ ነው ስለዚህ እዚህ ጋር አክሰስ ማድረግ ምን ይችላል ተመሳሳይ ፓኬጅ ከሆነ ብቻ ተመሳሳይ ፓኬጅ ካልሆነ ያንን ፋይል ምን ማድረግ መቻል አለብኝ ወደዚህ ፓኬጅ ማምጣት መቻል አለብኝ ወደዚህኛው ፓኬጅ ወደ ቻይልድ ክላስ ወደ ቻይልድ ክላስ ፓኬጅ ለማምጣት ደግሞ ኢምፖርት እንጠቀማለን ስለዚህ እዚህ ጋር መጥቼ ምን ማድረግ እችላለሁ ኢምፖርት ሱፐር ክላስ dot student ይመጣልኛል አያችሁ ይሄኛው ሱፐር ክላስ የሚል ፓኬጅ ነው እዛ ውስጥ ያሉ ደግሞ ክላሶች ናቸው ስለዚህ ኮርስ አለኝ ቀደም ክሬት ስላደረግን ስቱደንት አለ ስለዚህ ስቱደንት እና ይፈልግ አለቀ ስቱደንትን ወደዚህ ክላስ አመጣ ይረሩ ጠፋ ማለት ስለዚህ ከዚህ በኋላ የስቱደንትን ሜምበሮች ነን ፕራይቬት የሆኑትን አክሰስ ማድረግ ይችላል እነማን ከላይ ወደ ታች ይመጣል ከሱፐር ክላስ ወደ ቻይልድ ክላስ እነማን ይመጣሉ የሚለውን ነው ስለዚህ እዚህ ጋር መጥቼ የራሱን የዚህ ክላስ ደግሞ የራሱ ሜምበሮች ሊኖሩት ይችላል የራሱ ፊልድ የራሱ ሜተድ ሊኖረው ይችላል ስለዚህ አንድ ፊልድ ጨምር ያለው እዛ ጋር ኮስት ሼር ይላል ስለዚህ ኮስት ሼር ምንድነው ፍሎት ነው ፍሎት ማለት ነጠብጣብ ዲሲማል ነምበር ማለት ነው ፍሎት ኮስት ሼር ዲክሌር ማድረግ ይችላል ለዚህች ጌተር ሜተር ማስቀመጥ ይችላል ጌተር ሴተር ሜተር ማስቀመጥ ይችላል void float set cost share setter ከሆነ ምን ጊዜም value ይቀበላል value ምንድነው float ነው type ስለዚህ cost share cs ማለት ይችላል cost share is equal to cs ይሄን አይታችሁታ ነው ምርጥ setter ነው ስንት return type አለ አንዱ ምንድነው የሚል void አንዱስ ምንድነው የሚል float void ማለት no return type that means this method can return nothing ምንም ነገር አይመልስም ማለት ነው ፍሎት ማለት ደግሞ ምን ማለት ነው ፍሎት ዲሲማል ነበር ይመልሳል ማለት እኛ ምንም ነገር ስለማይመልስ ሴት ማድረግ ስለሆነ ቫልዩ ሴት ማድረግ ስለሆነ የመጣው በዚች ቫሪየብል ይመጣል ከዛ እዚች ፊልድ ላይ እናስቀምጣለን ማለት ቫልዩ ሴት አደረገ ለዚች ፊልድ ቫልዩ ሴት አደረገ ከዛ ሁለተኛ ሜቢ ፍሎት ጌት ሲኤስ ኮስት ሼሩን ደን ሪተርን ኮስት ሼር ይሄ ደግሞ የራሱ ይሆናል አሁን እነዚህ ሜምበሮች የቻይልድ ክላስ የራሱ ናቸው ከዚህ በተጨማሪ ግን ከላይ ከስቱደንት ክላስ ነን ፕራይቬት የሆኑ ፊልዶች እና ሜተዶች ወደ ታች ይመጣሉ አክሰሰብል ናቸው አክሰሰብል መሆኑን የምናውቀው የሬጉላር ክላስ ኦብጀክት ክሬት አድርገን በዛች ኦብጀክት ዶት ስንል ይመጡልናል ለምሳሌ ኔምን የሚመልስ እዚህ ጋር መጻፍ ከፈለኩ ለምሳሌ ኔምን ሴት የሚያደርግ void
set name كذا من يقبلال string name يقبلال n بيتشال كذا አሁን name የምትባል variable ፈልጋለሁ ነው ከላይ ማለት ከላይ declare ማድረግ አልፈልግም ድጋሚ ማለት ድጋሚ እዚህ ጋር ሆኜ የሬጉላር ተማሪዎቹን ስም በዚህኛው class assign ማድረግ ከሆነ እቺን መጠቀም ፈልጋለሁ ድጋሚ ምን ማድረግ አልፈልግም ድጋሚ declare ማድረግ አልፈልግም so ለመጠቀም ምንድነው እናደርገው super ማለት እንችላለን እዚህ ጋር መጣን super dot ስንለው ይመጣልና በደንብ የሞዲፋየሩን አክሰስን እንዴት ኮንትሮል እንደሚያደርግ ማየት ትችላለህ። ኔም ምንድናት እዚህ ጋር? ፕራይቬት። ፕራይቬት ሚንስ ኦንሊ አክሰሰብል ኢን ዲስ ክላስ ማለት ነው። እዚህ ክላስ ውስጥ ብቻ ነው አክሰስ የሚደረግ። እኔ አክሰስ ለማድረግ እየጣርኩ ያለው የት ክላስ ውስጥ ነው? ሬጉላር ክላስ ውስጥ። ስለዚህ ነን ፕራይቬት የሆኑ ሜምበሮች ብቻ ወደ ታች ይወርዳሉ። ወደ ታች ማለት ወደ ቻይልድ ክላስ። ሬጉላር ስቱደንትን ኤክስቴንድ ስላደረገ ቻይልድ ይሆናል። ቻይልድ ውስጥ ደግሞ አክሰስ የሚደረጉት የስቱደንት ክላስ ነን ፕራይቬት ሜምበርስ ናቸው ነን ፕራይቬት ፊልድ እና ነን ፕራይቬት ሜተድ ማለት ነው ስለዚህ አልችልም ለዚህኛው እንትን ብሰጠው ባዶ ባረክ ስቲል ገደበኝ ማለት ነው ምንድነው በደንብ ተረዱኝ ምንድነው ያደረኩ ከላይ ባዶ ነው ያደረኩ ባዶ ማለት ፓኬጅ ፕራይቬት ማለት ነው ፓኬጅ ፕራይቬት ማለት ደግሞ አክሰስ ሌቨሉ 2 ነው በራሱ ክላስ በራሱ ፓኬጅ ነው የዚህን ፓኬጅ ነገሩ child class name የስቱደንትን ፓኬጅ ነገሩ super class ስለዚህ በፓኬጅ የሚለያያሉ በፋይል የሚለያያሉ ስቲል አልችልም አያችሁ አክሰስን እንዴት ኮንትሮል እንዳደረገ ስለዚህ ይሄን ኔም እዚህ ጋር አክሰስ ባደርጉንካ ሶሪ ሞዲፋይ ለማድረግ ብፈልጉንካ አክሰስ ማድረግ አልችልም አክሰስ ካላደረኩ ሞዲፋይ ማድረግ አልችልም ስለዚህ ኮንትሮል ማድረግ ይችላል ማለት ነው ሌላኛው class እዚህ ጋር public ብሰጠውስ ለዚህኛው just public student regular ጋር ስመጣ no more reader public ማለት everywhere ማለት everywhere ስለዚህ access ማድረግ ይችላል so እዚህ ጋር መጥቼ የኛውን access ማድረግ ይችላል value assign ማለት protected protected this one and also this one እሺ አሁንም error የለውም ስለዚህ protected ደግሞ 3 level ነው በራሱ ፓኬጅ በራሱ ክላስ እና ሰብ ክላስ ውስጥ ነው የሚለው ሰብ ክላስ ስለዚህ እዚህ ጋር ሬጉላር የማን ሰብ ክላስ ናት የስቱደንት ስለዚህ ፕሮቴክትን ስጨምር ኔምን አክሰስ ማድረግ ይችላል ማለት ሰብ ክላስ ስለሆነ ወይ በራሱ ክላስ ወይ በራሱ ፓኬጅ ወይ ደግሞ ሰብ ክላስ ውስጥ ሶስት አክሰስ ሌቨል ይሰጣል ማለት ነው ፕሮቴክትድ የሚባል ይሄ ፕሮቴክትድ ካለ ለዛ አፕላይ ለተደረገለት ሜምበር ሶስት አክሰስ ሌቨል ይሰጣል በራሱ ክላስ በራሱ ፓኬጅ ቻይልድ ክላስ ውስጥ ከዛ ውጭ አንችልም ማለት እሺ ይሄን ከተረዳችሁኝ ወደ ታች የሚመጡትን እየሰራው ሊድ ስለዚህ ፕሮቴክት አደረግ ወደዚህ ያመጣው ግን አሁን ስቲል ማምጣት ስለማልፈልግ ልተው ይሄኛውን ፕራይቬት አድርጌ ልተው ማለት ፕራይቬት አደረኩ ከዛ በኋላ እዚህ ጋር ስመለስ ኢረር ነው የሚያሳይ ኦኬ ግን ምን ማድረግ ይችላል ሴት ቻይልድ መሆኑን የሚያሳይ child እንደዚህ ላድርግ የኦቨርራይዲንግ ኮንሰፕት ስለማመጣ ስሙ ሲመሳሰል የኦቨርራይዲንግ ኮንሰፕት ስለሚያመጣ አሁን ይንግ ኔም ዋምን አርጊያታለሁ ፕራይቬት ናት ስቲል ግን ያቺን ኔም ኢንዳይሬክትሊ አክሰስ የሚያስደርጉ ሜተድ ነበሩ እዚህ ጋር ካያችሁት እቺ ኔም ቫሪየብል ሴት ኔም የሚል ቫልዩ አሳይን ያደርግልኛል ጌት ኔም የሚል ደግሞ ቫልዩዋን እሷ የያዘችውን ቫልዩ ሪተርን ያደርጋል so እዚህ ጋር መጥቼ ያችን ኢንዳይሬክትሊ አክሰስ ማድረግ ባልችልም በሴት ኔም በኩል ቫልዩ ስቶር ማድረግ ይችላል ቫልዩ ስቶር ስለዚህ አክሰስ ሌቨሉ ስቲል እዚህ ጋር ምንድነው የጨመርኩት ፐብሊክ ነው የጨመርኩት ቀድም ፓኬጅ ፕራይቬት ስለሆነ ከፓኬጅ ውጪ ነው ከራሱ ክላስ ውጪ ነው አልችልም ነበር so protected ካደረኩ ይችላል protected ካደረኩ ይሄኛው ቻይልድ ስለሆነ እዚህ ጋር አክሰስ ማድረግ ይችላል ለዚህ ሴት ኔምን አሁን ኮንትሮል ክሊክ ብታረጉ እዚህ ጋር ይወስደኛል የት ጋር እንደሆነ ይታወቃል ማለት ከዛ በኋላ የመጣውን ቫልዩ ሴት ማድረግ ይችላል ኦኬ አሁን ኢነሪት የሚደረጉት እየገባችሁ ይመስለኛል ሃይላይት ሞዲፋየሩን ተከትሎ ነው ማንኛውም ሜምበር ወደ ታች የሚወርድ ወደ ቻይልድ ክላሱ የሚመጣ ማለት ስለዚህ ቻይልድ ክላሱ ሬጉላር ነው ከስቱደንት ክላስ የሆነ ነገሩን ወደ ታች ማምጣት ይችላል ስለዚህ እዚች ጋር የራሱን ቫልዩ አሳይን ያደርጋል
ሁለተኛ ምን ፈልኩ የዚችን ቫሪየብል የኔም ቫልዩ ፕሪንት ማድረግ ፈልኩ የሆነ ተማሪ ሰርች ሳረግ ከየት ነው ማመጣ በዚች ቫሪየብል አማካኝነት ነው እሷ ያዘችው ነው ማመጣ ስለዚህ ማምጣት ከፈልኩ ይችላል እስቲ ምሳሌ እዚህ ጋር ልምጣና string get name for this class child class ማለት ስለዚህ simply return super dot get ስንለው አይመጣም አያችሁ አይደል አሁን get name እና ይፈልኩ ነው ከዚህ ላይ name የሚመልስልኝ አንድ function ነበር ይሄ method ነበር ይሄን ነው መጥራት የፈለኩ ምክንያቱም variable-ዋ የያዘችው data ፈለኩ ዳታውን ስፈልግ ይሄኛውን ነው መጥራት የፈለኩ ይሄ ምን አይነት modifier ነው ያለው default ማለት package private ሁለት access level ነው ያለው በራሱ ክላስ በራሱ ፓኬጅ እኔ የቱ ጋር ነው አክሰስ ያደረኩ ያለው ታውን በራሱ ክላስም አይደለም በራሱ ፓኬጅም አይደለም ሌላ ፓኬጅ ሌላ ክላስ ግን ቻይልድ የሆነ ክላስ ማለት ስለዚህ ቻይልድ የሆነ ክላስ ደግሞ ፕሮቴክትድ እና ፐብሊክ ብቻ ነው አክሰስ የሚደረግ ሰው አልችልም ማለት ስለማልችል ለዚህ ምን ልጨምርለት ፕሮቴክትድ ስለዚህ ፕሮቴክትድ 3 አክሰስ ሌቨል ስላለ እዚህ ጋር ኢረር አለ አይደል አሁን ስፔስ እናረግ ይመጣል get name same ስለዚህ name variable ያዘችው value indirectly ያገኘው ነው አክሰስ ይያረኩ በተመሳሳይ ለእያንዳንዱ field inherit ለሚደረጉት ከላይኛው class ለሚመጡት እንደዚህ አይነት control ነገር መጻፍ እንችላለን ኦኬ እንደዚህ ካልን ለምሳሌ test እናድርግ እስቲ ይሄ አሁን run አይደረግም run ለማድረግ ብትሞክሩ ይሻላል ምክንያቱም ምን ይለው ሜን ሜተር ስለሌለው ቴስት የምናረግበትን እስቲ አንድ እዚህ ራይት ክሊክ አድርገን ፓኬጅን ጨምርና ፓኬጅ ቴስት እዚህ ጋር መጣች ቴስት ላይ ራይት ክሊክ ኒው ጃቫ ሜን ክላስ አሁን ቴስት የምናረግበት እስካሁን የሰራነው የትኛው ክላስ ሜምበሮች አክሰስ ይደረጋሉ የሚለውን ለማየት ቴስት የምትል ክላስን ጨምር እዚህ ጋር መጣው ደን እነዚህን ላጥፋቸውና ልዩነቱን እዩት አንድ ነገር ብቻ ነው የጨመረልን በፊት ፓኬጅ ክላስ ሲግኒቸር ብቻ ይሰጠን ነበር አሁን አንድ ሜተድ ሰጠን ማለት ጃቫ ሜን ክላስ እንለው ሜን ሜተድ ጨመረልን ማለት ምን ጊዜም ጃቫ ላይ ኤክስኪዩሽን የሚጀምረው ከዚህ ሜተድ ነው ስለዚህ ኤ ሜተድ ነው የሚጠራ ማለት ነው ኤ ሜተድ ከተጠራ ደግሞ እዚህ ውስጥ ያሉት እዚህ ቦዲ ውስጥ ያሉት ኮዶች ኤክስኪዩት ይደረጋል ሶ እዚህ ጋር ኤክስኪዩት ማድረግ የምንፈልገውን ነገር ማስቀመጥ እንችላለን እሺ አሁን ሬጉላር ክላስ ስላለኝ የሬጉላር ክላስ ኮስቸሩን አሳይን የማድረግ ስራ ወይ ደግሞ ኔሙን አሳይን የማድረግ የሆነ ተማሪ ክሬት አድርጌ ለዛ ተማሪ ኮስቸሩ የነ ያክል ተከፍላለ ከዛ በኋላ ስሙን ደግሞ እንደዚህ አይነት ነገር ነው ምናምን ሴት ማድረግ ብፈልግ የሬጉላር ክላስ ኦብጀክት ያስፈልገኛል ማለት እዚህ ውስጥ ያሉትን እያንዳንዱ ሜምበር አክሰስ ማድረግ ከፈለኩ ግዴታ የሱ ኦብጀክት ያስፈልገኛል ሶ regular object create ለማድረግ የመጀመሪያው class name ነው የምናመጣ class name ማለት ነው regular ከዛ object name any name መስጠት ይችላልላችሁ variable ስለሆነ አርል ብለው እዚህ equal to new እንጠቀማለን እቺ variable object ትባላለች ሌላ ስሟ reference variable እንላለን reference variable ምን ጊዜም classን refer ያደርጋል ስለዚህ እቺ variable አሁን regular class ውስጥ ያሉትን ሜምበሮች access እንድናረግ ታስችለናለች ከዛ በኋላ ኒው ካልን በኋላ ኮንስትራክተር ነው እንታለ ኦኬ እዚህ ሬጉላር ጋር ምንም አይነት ኮንስትራክተር ዲክለር አላደረኩ ዲክለር ካልተደረገ ዲፎልት ኮንስትራክተር አለ ዲፎልት ኮንስትራክተር ማለት ሲምፕሊ እዚህ ጋር ዲክለር ባደርግላችሁ የክላሱን ስም ይዛል ሬጉላር ከዛ ብራሱን እንዘጋና እንደዚህ ነው ማለት ይሄ ዲፎልት ኮንስትራክተር ይባላል ሶ እናንተ ዲክለር ብታደርጉም ባታደርጉም ሁሉ ጊዜ አለ ግን ኦቨር ሎድ ልታደርጉ ትችላላችሁ ለምሳሌ ለዚህ ፓራሜትር ከሰጠው float cost share cs ካልኩ ዲፎልቱ ጠፋ ማለት ዲፎልቱን መጥራት አልችልም ስለዚህ ይሄን ኮመንት ላድርግና እንደዚሁ እንደተቀመጠ ሴቭ ላድርገው እዚች ጋር መጥቼ ኒው እንዳልኩ ኒው ሬጉላር ስለዚህ እቺ የተጠራችዋ ምንድናት ይሄን ኢምፖርት ላድርግ አሁን ኢረሩ ምንድነው ቴስት ክላስ ያለው የት ጋር ነው test package ላይ ነው ያለ ሬጉላርን ደሞ ከየት እየጠራው ነው ከቻይልድ ክላስ ውስጥ እየጠራው ነው እዚህ ውስጥ ነው ያለ እዚህ ውስጥ ስለዚህ አልችልም የተለያየ ቦታ ስለሆነ አልችልም እንዲችል ግን ምን ማድረግ መቻል አለብኝ
يانم فايل ودزينيو import مارك مثلا يزانيون feature متكم كفلك زيغا متشي import regular child class جابتشي child class just and بيتشانو regular ويمتال semicolon اون error يلو سلزي اون ودالو بات import مارك كفلك مامدات كفلك بزي چمل قوامد اللو اوكي زي كمتابو على الردوت نبال الردوت سلزي الردوت لاي من ماينت انتنايت تاي تايتشوال من ماينت اكسس ميدرغو يلو سلزي زي regular class وست يالوتن اكسس مارك كفلك modifier وچاچون check مارك يالوتن زي قاهي من دنو modifier لمسالي چين اكسس مارك كفلك modifier ونو مارك modifier من دنو default default مالت كاليلو منم نگر كالصافن مارك سلازي يا ديفولت دمو براسو كلاس براسو باكيج يا راسو كلاس مالت ريجولار كلاس وست براسو باكيج مالت تشايلد باكيج وست اون تيست ايتنا يالا تيست باكيج وست كذا كلاسو دمو تيست سو አልችልም ማለት ምንም ነገር አክሰስ ማድረግ አልችልም ስለዚህ ቻይልድም አይደለም تيست አሁን የሬጉላር ቻይልድም አይደለም سو የሬጉላር ሜምበሮችን አክሰስ ማድረግ ከፈለኩ ሙሉ እዚ ውስጥ ያሉት ምን መሆን መቻል አለባቸው public መሆን መቻል አለባቸው ስለዚህ እዚህ ጋር ምን ላድርግ የዚህም ፐብሊክ ላድርገው ልዩነቱን በዛ ያያያችሁ ታይዳላችሁ ፐብሊክ አሁን አንድ ሜምበር ወደ ታች ማምጣት ይችላል ነው እዚህ ጋር አክሰስ ማድረግ ይችላል ሎክ ይሄ ዶት ስንል ይሄ ቦልድ ይታያችኋል ከሌላው ለየት ብሎ ቦልድ ነው ከታያችሁ ቦልድ ነው ይሄ ቦልድ ማለት የሬጉላር ክላስ ሜምበር ነው ይላል ምክንያቱም አር የማን ሪፈረንስ ናት የሬጉላር ክላስ ሪፈረንስ ስለሆነች የሬጉላር ክላስ ሪፈረንሶች በቦልድ ይመጣሉ እዚህ ሴት ኮስት ሼር ኮስት ሼሩን ሲ ለምሳሌ 125 ሺህ አድርጎ ከዛ ዶት 00 f ልጨምር ፍሎት ማለት ነው f ስለዚህ ቫልዩ ሴት ማድረግ ይችላል ማለት እዚች ጋር እንደመጣው ይሄኛውን ክሊክ ብናደርገው እዚህ ጋር ይወስደኛል እቺ የመጣችው ማን ላይ ያስቀምጣለሁ እዚህ ላይ ያስቀምጣለሁ ከዛ ጌት አለኝ ለጌትም በተመሳሳይ መልኩ public እንደዚህ ላድርግና touch ላይ access ማድረግ ይችላል so system.out.println ከዛ r.costshare ልበልስ getCostShare look here getCSS ስለዚህ access የሚደረጉት በእንትኑ ልክ ይሆናል በmodifier ልክ ይሆናል then semicolon so in run ማድረግ ይችላል hierarchy-ውን በደንብ አንድ ጊዜ ተረዱ maybe ትንሽ ኮምፕሌክስ ሊሆን ይችላል እናንተ ሄራርኪውን ብቻ ላስረዳችሁ ምንድነው ያደረኩ አንድ ሱፐር ክላስ አለኝ ምን የሚል ስቱደንት የሚል ስቱደንት ከዛ ይሄ ስቱደንት የራሱ ምን አለው ሜምበር አለው ሜምበር የሚባሉ ፊልድ እና ሜተርስ ናቸው ከዛ ይሄ ስቱደንት ለሬጉላር ክላስ ሱፐር አደረኩ ሱፐር ማድረግ ስፈልግ ኤክስቴንድስ የምትለውን ኪወርድ ሶ ኤክስቴንድስ ስቱደንት አሁን ይሄ ሬጉላር የዚች ቻይልድ ሆነ child ከዛ በኋላ student class ውስጥ ያሉት non private memberዎች እዚህ ጋር access መደረግ ይችላል so ምንን access አደረኩ ለምሳሌ name set name እና gate name እነዚህን access ማድረግ ይችላል okay ከዛ በኋላ እዚህ ውስጥ ያሉትን ደግሞ የራሱ የሆኑትን memberዎች ጨመርኩ እነዚህ የራሱ memberዎች ናቸው ከዛ በኋላ እዚህ test ጋር መጥቼ test ማድረግ ነው ይፈልጉ ምን ማግኘት ይችላል ከዛ cost share የራሱ ስለሆነ የራሱን access ማድረግ ይችላል ሁለተኛ ምን ፈለኩ ኔሙን ፈለኩ ኔም ስለዚህ ይሄን ኔም እንደቀደሙ የሚቀበል አድርግና ኤን ይቀበል ከዛ ያችን ኤን እዚች ጋር ፓስ ላድርጋ ኤን ሶ እነዚህ አክሰስ ለማድረግ ዴታ ፐብሊክ መሆን ስላለባቸው ፐብሊክ ኤም ፐብሊክ ይሷል እዚች ጋር መጥቼ አሁን የራሱ ነው የራሱ ሜምበር አክሰስ አደረግ ሁለተኛ ደግሞ የስቱደንት ክላስ ሬጉላር ላይ ሆኜ የስቱደንት ክላስ ኔም ቫሪየብል አክሰስ ማድረግ ፈልጋለሁ የኔም ቫልዩ ማለት ሶ እዚች ጋር አር ዶት ሴት ኔም የሚላል ሴት ኔም ፎር ቻይልድ ስለዚህ የቻይልዱ ማን ነው አበበን ሴት ላድርግ አበበን ከዛ ይሄን ኤስ አውት ብዬ ፕሪንት ላድርግ ኔም ቻይልድ ኔም ልበል ለምሳሌ ሬጉላር student name be a concatenation no just plus ካደረግን concatenation ነው plus r.get name this one
ትንሽ ወደ ኋላ ልመለስ። ዲስ ዋን ያ። ስለዚህ የቻይልድ ኔሙን ይሰጠኛል ይሄ። ከዛ ደግሞ የሱፐሩን እፈልጋለሁ። ሱፐሩ ጋር ሌላ ተማሪ አለ። ሱፐሩ ማለት የጋራ የሆነ ሬጉላሩ ጋር ሌላ ተማሪ አለ ብለን ብናስብ የሱፐሩን አክሰስ ለማድረግ የስቱደንት ክላስ ኦብጀክት ስቱደንት ጀስት ኤስ እዚህ ኳልቱ ኒው ስቱደንት ዲስ ዋን ሴሚኮላን። ከዛ ይሄን ኢምፖርት ማድረግ አለብኝ እንደ ቀድሞ አሁን ሬጉላርን እንዳመጣሁት ይሄኛውን ኢምፖርት ሱፐር ክላስ የለም ያ ሱፐር ክላስ ዶት ስቱደንት ኢምፖርት ማድረግ መቻል አለብን። ከዛ በዚች ኤስ ቫሊዩ ሴት ላድርግ ኤስ ዶት ሴት ኔም። ኦኬ ሴት ኔም ምንድናት? እርግጥ ፕሮቴክተር ናት እዚህ ጋር ስለማትመጣ ፐብሊክ ላድርጋት። ፐብሊክ ቫሊዩ ስለምፈልግ ፐብሊክ እዚህ ጋር መጥቼ ኤስ ዶት ስለው ቦልድ ሆኖ ይመጣል። ስለዚህ ኔሙን ለዚህኛው ከበደን ሴት ላድርግ እስቲ ለምሳሌ ከበደ ልዩነቱን እንድታዩ ነው። ከዛ በኋላ እዚች ጋር ፕሪንት ሳደርገው የወርታች ላውርድ እና ኖርማል ምን እንደሆነ አናቅም። ኖርማል ስቱደንት ኔም ጀስት በኤስ ኤስ ዶት ጌት ኔም ሶ ይህ ቴስት እያደረግን ነው ሱፐር ክላሱንም ቻይልድ ክላሱንም በራሱ። ስለዚህ እችኛይቱን ነው ራን ለማድረግ ስንፈልግ እዚሁ ፋይል ላይ ራይት ክሊክ ራን ማድረግ እንችላለን። ሰው ከታች ቢውልድ ያደርጋል አውትፑት እዚህ ጋር ይሰጣቸዋል ዲስ ዋን። ስለዚህ ሬጉላር ስቱደንት ኔም አበበ ነው በሬጉላር ክላስ ማለት ነው። ስቲል ተመሳሳይ ምንድን ነው እየተጠቀምን ያለ ነው ተመሳሳይ ፊልድ ኔም የምትለውን ፊልድ ነው እየተጠቀምን ያለ ነው። ኔም ለሬጉላሩ ለብቻ ለኤክስቴንሽኑ ለብቻ መስራት ይችላል ማለት ነው። ለሱፐሩ ደግሞ ለብቻ ለምሳሌ ሰመርን ለብቻ አድርገህ ሬጉላር ኮመንሊ ታስቀምጣለህ። እዚህ ጋር ግን በምትፈልገው ልክ አክሰስ ማድረግ ይችላል። ይሄ ነው የኦብጀክት ኦሪንትድ ጥሩ ፊቸሩ ማለት ነው።